الذين يتبعون بقصص النمسا بقصص أولوس وكما أن في قصص المسر أن أنتم المسرون فاتوا الجوم مساعدة من البابين أليس لهم قصص أولوس أي قصص المسيح أن أنتم تبعون المسرون قصص إكرمائهم قصص صوري التالي قال أولو وتعوى لزي من الريمان أو سفرك البروزن ومنا فقصعبون والنالين من نرو وأبسوس كرمون كرستوس كبير بروابرو زي خمتوش ورد كزام على مشارك شورنمو وكان يولاي من الدنيا الرقو يصف الخرنمو تسمع تاتيو تبع تاتيو مربي مرمالي تحسن وعبونات بونات ايه من المسكري تلعنو كرستوس المسلو جو تاتيو تاتيو بفكر عدو بتساسل عدو تبع طوي يسمو تكيت ولنو بزوسلاي يسمو እና ወለተ ክርስቶስን መስለው ክርስቶስን እየመሰሉ ቃልን በማክበር በመከባበር በመዋደድ በመግባባት በማህበራዊ ኑሮ በቤተክርስቲያን በኩል በጋራ ኮሽታ ሳይሰማ እግዚአብሔርን እያመሰገኑ የሚኖሩ ልጆች ናቸውና ይህንን ፍቅራቸውን አንድነታቸውን ብርታታቸውን እግዚአብሔር እንዲባረካቸው የእናንተ ጸሎት እንዲባረካሉናችንም የእሱ አባታችን ጸሎት አይለናለው እግዚአብሔር ማንም በዚሁ ይጠብቃል። ከዚህ በመቀጠል እንግዲህ እሱ አባታችን ከአበለት ጀምሮ ማታ አባዜማ እዚህ አምሽተው ከዛጋ አባዜማ ቆሞ ከዛ ደግሞ ትናንትና ሃይማኖት ታዩት ሌሊቱን መጥተው አለው ቅዳሴ ቀድሰው አቁርበው ጸሎት በጸሎት ለሁላችንም ባርከውናል። ደህንኞችንን ማለት ነው። እና ይህን ያደረገልን እግዚአብሔር ነው። እናንተም ተስማምተ ያለውን አቅርቦት በቤተክርስቲያኑ ያለውን ታችግሮችን ባልቀባለ ተናንተናለ ሁኔታ እንደተገኙ ወይም የተመረከቱ ነው። እና ብዙ አባታችን እንግዲህ የመጨረሻውን ትምህርትና ጎራኬ ከሰጡ በኋላ ልጆቹን ባርከው ሁላችንም ባርከን እንግዲህ ባህሉ ፕሮግራማችን ፍጻሜ ይሆናል። ወደ ብዙ አባታችን መልሳቸዋል። አንተ ሙሳ ሶላት ጸልዩ ከመዝ በሉ ናደስ ናደስ ስትጸልዩ እንዲህ በሉ። ይህ የአምላካዊ ቃል ነው። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ድካሙ እንዴት አደረጋችሁ? ድካሙ ውጤት እንዴት ነው? ከበዳችሁ? ሰው ሪቪው ማድረግ ላይ ያላቸው ጥሩ አድማጭ ጥሩ
ሳቸው እንዳስተማሩን ተመሰሩ ሲያይ ከማሁ አለ እስሜሰሮ ብለው የቅዱስ ጳውሎስን ቃል መነሻ አድርገው እያንዳንዳችን ምን ማድረግ እንደሚገባን እንዳስተማሩን መድኃኔዓለምም ለተማሪዎች ይህን ነበር ያስተማራቸው። ይህን ቃል ነበረ የዘመረላቸው። እናንተ ስትጸልዩ እንዲበሉ አባታቸው የሆናችሁ አመስግኑ ነበር ያላቸው። ይህ ምስጋና ለሐዋርያት ብቻ ታዝዞ አልቀረም፣ ለእናንተ ዛሬ የታዘዘ ነው። ስትጸልዩ አባታችን ወይ ብላችሁ ጸልዩ። አንስሶ ጸልዩ ከመዝመሩ ይሄ ቋንቋ አሁን እየተመሰገነበት ነው፣ እየተዘመረለት ነው። የሚመሰገነው መድኃኔዓለም ክርስቶስ መድኃኔዓለም ክርስቶስ ነው፣ እግዚአብሔር ነው። እንደ ጳውሎስ እኔን መምሰል ከቻላችሁ ትልቅ ነገር ነው ብሎ እንደተናገረው እሱን የምንመስለው እሱን የምንዋሃደው እኛ ልጆቹ አባታችን መሆኑን ስናውቅ ነው። እናንተ ደግሞ ከዚህ የተለያችሁ ናችሁ። አባታችሁ እግዚአብሔር ያወቃችሁ፣ በመላኩ ተረዳይነት ያወቃችሁ፣ የመላኩ ተረዳይነት የተረዳችሁ፣ በእውቀታችሁ በጉልበታችሁ እናንተ ስትጸሉ ይበሉ አቡነ ዘበሰማያት አባታችሁ እያመሰገናችሁ ይህን ቦታ አቅፋችሁ ደግፋችሁ ተገባቅፋችሁ እኛን ጠርታችሁ ሕዝቡን ጠርታችሁ እንዲህ ግሩም የሆነ በዓል እንድታከብሩ የፈቀደላችሁ እናንተ ስትጸልዩ እንዲበሉ ሕዝቡ መቶ ምንድን ነበር ያለው ትናንትና? እናንተ ስትጸልዩ እንዲበሉ አባታችሁ ወይ አባታችሁ ወይ ያማለ አዎ አባታችሁ ወይ የሕዝቡ መቶ ቤቱ ግጠል ነብሎ ያመሰላ ይህን የመሰለ ባህል ያየው ጥንት ዋሽንግተን በነበረ ጊዜ ገብርኤል በነበረ ጊዜ ነበረ። ዛሬ ደግሞ ከዚያ ያበለጠ ጊዜ የታየ አባታችን ሆይ ሕፃናቱ ሳይቀር በሰማይ የምትኖር መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች ብለው ሲዘምሩ ሲያመሰግኑ የምስጋናው ተሳታፊ እኛን ስናደርጉ ትልቅ በረከት ስትቀበሉ ትልቅ ጸጋ ስለሆነ በረከቱን ያድላችሁ፣ ኑሯችሁ ሊያስተካክልላችሁ። እንግዲህ ደግማችኋና ዛሬ ትናንትና ወዲያ በድካም ላይ ናችሁ፣ ጠንካሮች ናችሁ። ባለታውን ሰው በመንገድ በማግስቱ ይህን ያህል ሰው አይመጣም። እናንተ ግን የጸሎቱ ጥቅምና ውጤት ስላያችሁ መሰለኝ በርከት ስላችሁ ይመጣችሁ። ለእኔ ትልቅ ነገር ነው ስራችሁ፣ ለእናንተ ትልቅ ነገር ነው። በታችሁ የደከማችሁ አባታችሁ ናችሁ፣ አመሰግናችሁ። የምስጋና ባብነት ሁልጊዜም የሚዘመርበት የምስጋ የሚመሰገነው እሱ ምስጋናውን ያድላችሁ፣ በረከቱን ያድላችሁ። አሁን ግን ላይባችሁ ነው ኔ ነው በመዚህ ቆያላችሁ አመት ጠብቀን ነው የምንመጣው። እንግዲህ ደግሞ የአመት ጉዳይ ደግሞ አስቸጋሪ ነው። ወደ ተለያየ ይሄዳላችሁ እንግዳ ደግሞ ይመጣልና እንዲያሉ ጓባ ይለኛል። እንደ ቆይ ዝም አሁን ንቄ ጉባኤ ንቄ እንዲያውነት ማንም ትላቸው ነበረ አንስማቸው ሊቀ ጉባኤ አሁን ደግሞ እኔ ደግሞ በእናንተ ፊት ልቄ ዝናቡ ብያቸዋለሁ። ዝናቡ ያስቆታል የእግዚአብሔር ከስከሳቸው ካልሆነ ልቄ ዝናቡ ያስቆታል። የቤተክርስቲያናችን ቋንቋ ነው ልቄ የሚለው። በነገስታት ዘመን የነበረ ነው። መልካም ለሰሩ የሚሰጥ ስም ነው። በኋላም በእኛ ዘመን ደግሞ ልቄ የሚለው ስም ተሰፋ። ግን የእሳቸው ቆላ ብሎ ዝናቡን ያከተከቡት አርከብከቦታ አርከበከቡት። አዎ ልቄ ዝናቡ ያሉ ብሎ ሚዳስ ነበር። ልቄ ዝናቡ ሲገቡት
ሊቄ ዝናሙ በዛሬ ጀምሮ ሊቄ ዝናሙ ተብሎ ተሰይሟል። ደቡብ ደግሞ ከሳቸው ጋር ተማክረን የበለጠ ስም ካገኘ ለደብረ ምሕረት የሚበልጥ የለም አይደለ? ለደብረ ምሕረት የሚበልጥ የለም። ግን እዚያው ሌላ ስም ካስፈለገ ደግሞ እሳቸው ጋር እንማከርና ደቡብ ስም እንሰጠዋለን። እስከዚያ ግን ጠንክራችሁ በርትታችሁ አባታችሁ መያላችሁ በሕይወታ እየጸለያችሁ ከፈጣሪያችሁ ጋር የተገናኛችሁ እንድታገለግሉ አደራላችኋለሁ። አገልግሎታችሁ ደግሞ በስልኩ በድምፅ አይሆን በድሚት አይሆን በደተኛ በቅንነት በየዋህነት ማያበሩታየሆ ይህስ ብሎ ሲዘምሩ ትባቸው እግዚአብሔር አገናኝተው እንዲና እያሉ ማህሌቱ ሲቆሙ እንዲህ ብሎ ልባቸው እግዚአብሔር አገናኝተው እንዲያለ ሰው እዚህ ያለው ዘመናችን እንጂ አይቻላል ነበር። እና ስለዚህ እግዚአብሔር እንግዲህ እድለኛ ነው ከዛሬ ጀምሮ ስራ ሁሉ የተቃና ሊሆን ሊሆን መድኃኒዓለም በረከቱ ሊያሳድርብዎን ልጆችን በያሉበት አባታችን ሆይ ብሎ ጸልዩ። እግዚአብሔር መንፈስ ቅዱስ የቀሰቀሰ ወደዚህ ቦታ እያመጣ ቦታውን ሊያስፋፋን ወን እንዲያስፋፋልን የአምላካችን መልካም ፈቃድ ወይ ዛሬ ዘመን አስተምሮ ነው። ዘመን አስተምሮ እንግዲህ ትልቅ ባህል ነው። እኛ ግን ስለ እናንተ ገብር ብለን የቀደስነው ዝ ነው አለ አይደለም? የምስጋና ባለቤት ምስጋናውን ያድላችን ለከርቦ ሰይበላችን ከርቦ ደርሳችን ለማክበር ያብቃችን። አይነ ያየ አይነ ጣጥለ እግዚአብሔር ለማመስገን እንዲሁም ለመረጠ ወደፊት ጉዟችን እንቀጥል የእሱ ፈቃድ ይሁንልን። ቦታውን ያክብርልን። የስለት የጸሎት ቦታ ያድርግልን። እዚህ ቦታ የሚያገለግሉት ከቄ ጀምሮ ያሉት ካህናት ዲያቆናት በረከቱን ያሳድርባቸው። እንግዲህ እግዚአብሔር ከፈቀደ በፈቀደ ሰዓት እንገናኛለን። እርግጥ የዛሬ 15 ቀን በዚች ከማርያም መጣለው። በዚያ ሳምንት ደግሞ መድኃኒዓለም መጣለው ወደ ሽካጎ ነው። ለምን እንደሆነ አይገባኝ ተደራሩ የመጣው እና ስለዚህ ዛሬ 15 ቀን ከእናንተ ጋር ነኝ። እዚያም ሳምንቱ ደግሞ በዓታን ለማክበር ከእናንተ ጋር ነኝ። የቅዱሳን ምክር በእናንተ ይገለጽ፣ የድንግል ማርያም አማላጅነት በእናንተ ይገለጽ፣ የመላኩ ተራዳኢነት በእናንተ ይገለጽ። በረከቱን ያድላችሁ። እሺ ብፁዕ አባታችን